ለህይወቱ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት ይጠቅሙታል ሰብስክራይብ ያድርጉት ሰላም ሰላም እንዴት ናችሁ የተከበራችው የከፍት ዩብ አድማጭ ተመልካች ቤተሰቦቼ እንዴት ናችሁ ሰላም ነው እግዚአብሔር ይመስገን በጣም ደና ነኝ ሰላም ናችሁ እናንተ ይመስገን ፈጣሪ ዛሬ ከውጭ አገር ወደ ኢትዮጵያ መኪና ማስገባት ብትፈልጉ ቀረጥ ታክስ እንዴት ይከፈላል የሚለውን ነገር በተግባር ዝርዝር ነገሮችን እያየን አጠቃላይ ዋጋው ስንት እንደሚመጣ አብረን ሂሳቡን እየሰራን ቪዲዮን እያያችሁ ቆይታ እናደርጋለን ማለት ነው ኢትዮጵያ ውስጥ መኪና ማስገባት ታክሱ በጣም ከባድ ነው የጥፍ እጥፍ ነው ሲባል ሰምታችሁ ይሆናል ያ ነገር ግን እንዴት ሆኖ ነው የጥፍ ጥፍ ሊመጣ የሚችለው የሚለውን ነገር ሂሳቡን እየሰራን አብረን ቪዲዮን እንመለከታለን ማለት ነው ለእናንተ ምሳሌ እንዲሆናችሁ ኢትዮጵያ ውስጥ ማስገባት የምትፈልጉት መኪና ስሙንና እንደዚሁም ሞዴሉን የጉልበት መጠኑን እነሱን ያዙ ከዛ በኋላ ካልኩሌት ታደርጋላችሁ እኔም የራሴ መኪና ካልኩሌት ታደረጋለሁ እናንተም የራሳችሁን ካልኩሌት ታደርጋላችሁ ማለት ነው በዚህ መሰረት አንድ መኪና ኢትዮጵያ ውስጥ ገብቶ ራሳችን እስክንጠቀምበት ድረስ መንግስት የሚወስደው ቀረጥ ምን ያህል እንደሆነና እንዴት እንደሚሰላ አብረን እንመለከታለን ማለት ነው አዲስ የመጣችው የከፍ ተመልካቾች ቻናሉን ሰብስክራይብ አድርጉ ቤተሰብ ሁኑ ተቀላቀሉን እንላለን ነባሮች ደግሞ ቪዲዮውን ላይክ አድርጉልን ለሌሎች እንዲደርስም ሼር በማድረግ ተባበሩን ሀሳብ አስተያየት ጥያቄዎቻችውን በዋትሳፕ ቁጥራችን ፕላስ አንድ ላይ በዋትሳፕም በቀጥታም ልታደርሱን ትችላላችሁ ኮመንት ላይም ልታሰፍሩልን ትችላላችሁ በቴሌግራምም እንገኛለን ሰርች አድርጉን የዚህን ጽሁፍ ዋና ዋና ጽሁፉን በቴሌግራም ለቅቅ በነገርኳችሁ ስልክ ቁጥር ቴሌግራም ብትገቡ ታገኙናላችሁ ማለት ነው ወይም ከፍት ብትሉ ታገኙታላችሁ አሁን እስኪ እንሄድ ኢትዮጵያ ውስጥ አምስት አይነት ታክስ ይቆረጥበታል መኪና ሲገባ ከሌሎች እቃዎች በተለየ ሁኔታ አምስት አይነት ታክስ ይቆረጥበታል ስለዚህ አንድ መኪና ወደ አገር ቤት ማስገባት የፈለገ ሰው ሊያስቆርጣቸው የሚችሉት የታክስ አይነቶች አንደኛ የጉምሩክ ቀረጥ ነው ሁለተኛው ደግሞ ኤክሳይስ ታክስ ነው ሶስተኛው ተጨማሪ እሴት ታክስ ወይም ቫት ብለን የምንጠራው ሲሆን አራተኛው ደግሞ ሶር ታክስ ነው የመጨረሻው ደግሞ ዊዝ ሆልዲንግ ታክስ ነው ማለት ነው እነዚህ አምስቱም በአንድ መኪና ዋጋ ላይ ካልኩሌት ተደርገው መጨረሻ የሚመጣው ዋጋ ነው እንግዲህ የባለመኪናው ዋጋ ሊሆን የሚችለው ቀደም ብዬ አምስቱ ታክሶች እያንዳንዳቸው የየራሳቸው የታክስ ምጣኔ ወይም ታክስ ሬት ተብሎ የየራሳቸው ያላቸው ሲሆን ምጣኔዎቹ ከዚህ ቀጥሎ በምሳሌ በደንብ አድርገን እንመለከታለን ለአዲስ የግል አውቶሞቢል የሚከፈለው ቀረጥና ታክስ የሚሰለው በአውቶሞቢሉ የቀረጥ ማስከፊያ ዋጋ ወይም ዲዩቲ ፔይንግ ቫሉ ተብሎ በሚጠራው ተመርክዞ ነው ማለት ነው ያ ማለት የቀረጥ ማስከፊያ ዋጋ ለግል አውቶሞቢል የወጣው ወጪ ድምር ማለት ነው ይሄ ማለት እንግዲህ በአጠቃላይ በቀላሉ አውቶሞቢሉ ወይም መኪናው ወይም ተሽከርካሪው የተገዛበት ዋጋ እንደዚሁም ለኢንሹራንስ የተከፈለው ክፍያ እናም ለማጓጓዣ የተከፈለ ክፍያ የሚጨምር ሲሆን በአጠቃላይ ኢትዮጵያ ድንበር እስኪደርስ ድረስ የወጣውን ወጪ በሙሉ የሚያካትት ነው ማለት ነው ይሄ ነው እንግዲህ ማስከፊያ ዋጋ የሚባለው በጉምሩክ ቋንቋ ማለት ነው ስለዚህ ኢትዮጵያ ድንበር እስኪደርስ ድረስ እናንተ ያወጣችሁት ድምር ተደምሮ ማስከፊያ ዋጋ ይሆናል ማለት ነው እንዴት ይታወቃል ካላችሁ መንግስት እያንዳንዷን እቃ እያንዳንዷን ተሽከርካሪ በየአመታቸውና በየሲሊንደራቸው ካልኩሌት አድርጎ ቋት አለው እዛ ቋት ውስጥ አስቀምጧል ስለዚህ እናንተ መኪና ይዛቸው ስትመጡ ከዛ ቋት ውስጥ አውጥቶ ነው ካልኩሌት የሚያደርገው ማለት ነው ግልጽ ነው ለምሳሌ ይህንን የምትመለከቱትን ቶዮታ ራቫፎር ሞዴል ሪል 2020 ኢሮፓ ስታንዳርድ የሆነ የጉልበት መጠኑ ወይም ሲሲ ጉልበቱ ሁለት ሺ የሆነውን መኪና ሀገር ቤት ለማስገባት እንሞክር ስንሞክር ካልኩሌቱን አብረን እየሰራን ነው ማለት ነው በዚህም መሰረት መኪናው ከውጭ ካምፓኒ የተገዛበት ዋጋ 25950 ዶላር ነው አሁን ኢንተርኔት ላይ ሰርች ብታረጉት የዚህ መኪና ዋጋ 25950 ዶላር ነው ግልጽ ነው ይሄ ማለት በወቅቱ የብር ምንዛሬ ሲተመን አንድ ሚሊየን 26675 ብር ይመጣል ስለዚህ እዚህ ጋር ምን እንጨምራለን ማለት ነው የመርከብ እንደዚሁም ደግሞ የኢንሹራንስ ዋጋ እንጨምርና የማጓጓዣና የኢንሹራንስ ክፍያ ተከፍሎ ሀገር ቤት ድንበር የደረሰበት የመኪናው ዋጋ በግምት ደግሞ አንድ ሚሊየን አራት 00 ብር ደረሰ እንበል ስለዚህ አጠቃላይ መኪናው ኢትዮጵያ ድንበር እስኪደርስ ድረስ እናንተ ለመኪናው ከግዢው ጀምሮ እስከ ማጓጓዣውና ኢንሹራንሱ የከፈላችሁት ክፍያ አንድ ሚሊዮን አራት መቶ ብር ነው ብለን እንውሰድ ና በጉምሩክ ማስከፊያ ተብሎ የሚወሰደው ይሄ ይሆናል ማለት ነው ግልጽ ነው ይሄ ነው ጉምሩክ ከዚህ በኋላ ባለው ላይ ነው እያስከፈላችሁ የሚሄደው እንጂ በመኪናው ዋጋ ላይ ወይም ደግሞ የማጓጓዣና ና የኢንሹራንስ ወጪዎች ያልተደመሩበትን ዋጋ እንደ ማስከፈያ አይቆጥረውም ስለዚህ እነዚህ ሁለቱ የተደመሩበት ዋጋን ነው እንደ ማስከፊያ የሚቆጥረው በዚህ መሰረት መኪናው አንድ ሚሊዮን አራት መቶ ብር ወጪ ተደርጎ ኢትዮጵያ ድንበር ደረሰ ማለት ነው ከዛ በኋላ የኢትዮጵያ መንግስት ጉምሩክ ይቀበለዋል ጉምሩክ አምስት አይነት ማስከፊያ መንገዶች አሉት ብያቸዋለሁ አምስቱንም የታክስ አይነቶች ከመኪናው ላይ ቀረጥ ያስከፍላል ማለት ነው ስለዚህ እንዴት ይሰላል የሚለውን በተግባር እንመልከት አንደኛ የጉምሩክ ቀረጥ የጉምሩክ ቀረጥ እንዴት ይከፈላል ካላችሁ የመጀመሪያ የጉምሩክ ቀረጥ የሚከፈለው ምጣኔው 35 ፐርሰንት ነው ስለዚህ አንድ ሚሊዮን አራት መቶ ሺህ ብር ሲባዛ በ 3 ሲካፈል ለመቶ ምክንያቱም በፐርሰንት ስለተቀመጠ ለመቶ ማካፈል አለብን ማለት ነው ስለዚህ ቀረጡ ብቻ ማለትም የጉምሩክ ቀረጡ ብቻ አራት መቶ ዘጠና ሺህ ብር ይደርሳል ማለት ነው ይሄም እንግዲህ እስካሁን ባለው ሂደት ውስጥ የመኪናው ባለቤት ለመኪናው ስንት ብር አወጣ ማለት ነው አንድ ሚሊዮን ስምንት መቶ ዘጠና ሺብር አውጥቷል ማለት ነው ቀጣይ የምንመለከተው ደግሞ የኤክሳይስ ታክስን ነው ኤክሳይስ ታክስ መኪናው የተመረተበት አመት ወይም የመኪናው ሞዴል ማለት ነው እና የመኪናው ጉልበት ወይም ሲሲው ተመሳክሮ ቀረጥ ከተከፈለበት ዋጋ ላይ የሚሰላ ይሆናል ይህም እንደ ሞዴሉና እንደ ጉልበቱ አይነት የተለያየ ማስከፈያ ምጣኔ አለው ለምሳሌ የተሽከርካሪው ሲሊንደር አቅም ወይም ሲሊንደሪካል ካፓሲቲ ተብሎ የሚጠራው እስከ 1300 ሲሲ ድረስ ከሆነ የማስከፈያው ሬቱ 30 ነው ማለት ነው እንደዚሁ የተሽከርካሪው ሲሊንደር አቅም ከ1301 እስከ 1800 ከሆነ ደግሞ 60 ይደርሳል ማለት ነው የተሽከርካሪው ሲሊንደር አቅም ከ1800 በላይ ከሆነ ደግሞ መቶ ፐርሰንት ይከፍላል ማለት ነው ግልጽ ነው አደለ መቶ ፐርሰንት ከፍል ተደርጎ ይገባል ማለት ነው በዚህ ቀመር መሰረት የእኛን ራቫፎር የኤክሳይዝ ታክስ ስናሰላ የመኪናው ዋጋ አንድ ሚሊዮን አራት ብር ሲደመር የጉምሩክ ቀረጥ አራት መቶ ዘጠና ብር ሲባዛ ፐርሰንት ምክንያቱም የእኛ መኪና ሲሊንደሩ ሁለት ስለሆነ ይሄም ከ1800 በላይ ስለሆነ 100 ይሆናል ማለት ነው ስለዚህ በኤክሳይስ ታክስ ብቻ የሚከፈለው 1 ሚሊዮን 890 ብር ሆነ ማለት ነው ይህም መንግስት ከኤክሳይስ ታክስ ተጨማሪ ገቢ 1 ሚሊዮን 890 ብር አገኘ ማለት ነው የመኪናው ባለቤት እዚህ እስኪደርስ ድረስ ደግሞ 3 ሚሊዮን ሺ ብር ወጪ አደረገ ማለት ነው ግልጽ ነው አሁን ደግሞ ሶስተኛው የሚከፈልበት የታክስ አይነት እኒ እሱም ተጨማሪ ሴት ታክስ ወይም ቫት ተብሎ የሚጠራው ነው ተጨማሪ ሴት ታክስ ወይም ቫት በማስከተል መንግስት የተከፈለው ላይ ቫት ወይም ተጨማሪ ሴት ታክስ 15 ስሌት ያሰላል ማለት ነው እንዴት የሚለውን እንመልከት የመኪናው ዋጋ 1 ሚሊዮን 400 ሺብር ሲደመር የጉምሩ ከቀረጥ 490 ሺብር ሲደመር ኤክሳይስ ታክስ 1 ሚሊዮን 890 ሺብር ሲባዛ በ15 ፐርሰንት ሲካፈል ለመቶ አጠቃላይ ቫቱ ስንት መጣ ማለት ነው 567 ሺብር መጣ ማለት ነው መንግስት አሁንም በቫት ብቻ 567 ብር ገቢ አገኘ ማለት ነው ባለቤቱ ደግሞ 4 ሚሊዮን 347 ብር ወጪው ደረሰ ማለት ነው ግልጽ ነው ቀጥሎ ደግሞ አራተኛው የታክስ አይነት አለ እሱም ሱር ታክስ የሚባለ ነው መንግስት የሚያሰላው የታክስ አይነት ሱር ታክስ ሲሆን ምጣኔውም 10 ነው በዚህም መሰረት የመኪናው ዋጋ 1 ሚሊዮን 400 ሺብር ሲደመር የጉምሩክ ቀረጥ 490 ሽብር ሲደመር ኤክሳይስ ታክስ 1 ሚሊዮን 890 ሺብር ሲደመር ተጨማሪ እሴት ታክስ ወይም ቫት የምንለውን 567 ሺብር ሲባዛ በ10 ሲካፈል በመቶ ምክንያቱም 10 ፐርሰንት ስለሆነ ሲካፈል ለመቶ እናረጋለን የዛኔ 434700 ብር ለሱር ታክስ ብቻ እንከፍላለን በዚህም መንግስት 434700 ብር ተጨማሪ ገቢ ያገኛል ባለቤቱ ደግሞ የመኪናው ባለቤት ደግሞ 4781700 ብር ወጪው እዚህ ድረስ ይደርሳል ማለት ነው የመጨረሻው ታክስ አይነት ደግሞ ዊዝ ሆልዲንግ ታክስ ይባላል ይህ የመጨረሻ ማስከፊያ ዊዝ ሆልዲንግ ታክስ የታክስ አይነት የሚሰላው የቀረጥ ማስከፊያ ዋጋን በዊዝ ሆልዲንግ ታክስ ምጣኔ ነው ምጣኔውም ሶስት ፐርሰንት ነው በዚህ መሰረት የመኪና ዋጋ አንድ ሚሊዮን አራት መቶ ሺ ብር ሲባዛ በዊዝ ሆልዲንግ ታክስ ማስከፊያ ምጣኔ ሶስት ፐርሰንት እኩል ይሆናል 420 ብር 420 ብር አሁንም መንግስት ለአምስተኛ ጊዜ ያገኘው ገቢ ይሆናል ማለት ነው በአጠቃላይ አንድ ሰው ቶዮታ ራቫፎር ሞዴል ሪል 220 ሮፓ ስታንዳርድ ሲሲዩ ደግሞ 200 የሆነ መኪና ሀገር ቤት ለማስገባት ቢፈልግ 3 ሚሊዮን ። 427700 ብር ለመንግስት ቀረጥና ታክስ ይከፍላል ማለት ነው አጠቃላይ እቺ መኪና ከተገዛችበት ሀገር ጀምሮ ሀገር ቤት ገብቶ ሰውየው እስኪጠቀምበት ያለው ጠቅላላ ዋጋዋ አራት ሚሊዮን ስምንት ብር ይመጣል ማለት ነው ግልጽ ነው እንግዲህ የተወደዳችው የከፍት ዩብ አድማጭ ተመልካች ቤተሰቦቻችን አንድ ሚሊዮን አራት መቶ ብር የሆነ መኪና አገር ቤት ሲገባ አጠቃላይ ታክሱን ጨርሶ የመኪናው ባለቤት እጅ ላይ የሚደርሰው በ4823700 ብር ነው ይሄ ታክሶቹ እንዴት እንደተሰሩ በሂሳብ አሳይቻቸኋለሁ ስለዚህ መኪናው ሲገባ ሀገር ቤት በዚህን ያክል ቀረጥ ተከፍሎበት ነው ማለት ነው ለመሆኑ ይሄ መኪና ሀገር ቤትስ ስንት ይሸጣል ካላችሁ አምስት ሚሊዮን ሁለት ብር ሆኖ እየተሸጠ ይገኛል ይህ ማለት የመኪናው ሻጮች አራት መቶ ብር አትርፈው እየሸጡት ነው ማለት ነው ግልጽ ነው እና መኪና ማስገባት ወደ መሆን መምጠዋል ስለዚህ እንደዚህ አይነት ከበድ ያሉ መኪኖች በነገራችን ላይ እንዳጋጣሚ እኔ መኪናውን ስለምወደው ዝም ብዬ እስኪ ልስራው ብዬ አቀረብኩት እንጂ የዚህን ያክል ታክስ እንደሚከፈልበት እኔም አላቅም ነበረ አሁን ነው ከእናንተ ጋር ሂሳቡን ስሰራ በዚህ ደረጃ መሆኑን ያወቅኩት ነገር ግን አሁን የኢንተርኔት ገቢያዎች ላይ ገብቼ መኪናው ዋጋ በኢትዮጵያ ብር መኪኖችን የሚሸጡ ድርጅቶችን ስጠይቅ አጠቃላይ አምስት ሚሊዮን ሁለት መቶ ሀምሳ ሺህ ብር እየተሸጠ ይገኛል መኪናው ነገር ግን ራሳችሁ ከውጭ ብታመጡት ግን አራት ሚሊዮን ስምንት ብር ይሆናል ወደ አራት ብር ታተርፋላቸው ማለት ነው ሀገር ቤት ውስጥ ከመግዛት ከውጭ ሀገር ስታመጡ ትርፉን ማስቀረት ትችላላችሁ ለራሳቸው መያዝ ትችላላችሁ ማለት ነው አለ የመኪና ሻጮቹ ከአንድ መኪና ላይ ብቻ ይህን ያል ያተርፋሉ ማለት ነው የተወደዳችው የሲቪል ሰርቪስ ኤፌ መቶ ነጥብ አምስት አድማጮቻችን ዛሬ ያቀረብኩላችሁ አውቶሞቢል መኪኖች ኢትዮጵያ ውስጥ ሲገቡ ታክሳቸው እንዴት ይሰላል እያንዳንዷን ሂሳብ እንዴት እንደምትሳላ በምሳሌነት ራቫፎርን 2020ን ሞዴል አድርገን እንደዚሁም ደግሞ በ200 ሲሲ ጉልበት አድርገን የሰራነውን ሂሳብ ነበር የተከታተላችሁት በሚቀጥለው ቪዲዮ ደግሞ የስራ መኪና ማለትም ገልባጭ ወይም ደግሞ የጭነት መኪኖች አለም የህዝብ ማመላለሻ ከውጭ ሀገር ወደ ኢትዮጵያ ብናስገባ ሂሳባቸው እንዴት ይሰላል የሚመጣው ዋጋስ ምን ይመስላል የሚለውን ልክ እንደዚሁ አንድ መኪና በሞዴልነትን እንመርጥና ሂሳቡን እየሰላን አብረን የምንመለከተው ይሆናል የዛሬው ቪዲዮ ግን እዚህ ላይ ይጠናቀቃል ስለተመለከታችሁኝ ከልብ ነው ማመሰግነው እግዜር ቻው